ደግሞ ቀጥሎ ማነው ጸሎት ከመጀመሪያ በፊት አንድ ነገር ላስቀድም እፈልጋለሁ። እኔ ከዚህ ጌታ ጋር መታረቅ እፈልጋለሁ። የእግዚአብሔር ሰው ጸልይልኝ፣ በእኔ ሕይወት ቃል አውጣ፣ ከዚህ ጌታ ጋር እታረቃለሁ የምትሉ ሰዎች ወደዚህ ቦታ ቶሎ ከመጣችሁ መጸለይ እፈልጋለሁ። እና ሁላችን ደስ ያለን ማነው እጆቻችን ያጨበጨበን እዚህ ነው ውስጥ እናጨበጭባ። ሁላችን ደስ ያለን በተለይ ማንተሎ ከመጣችሁ ኢየሱስ ክርስቶስ ወደዚህ ምድር የመጣበት ለድርቆ ለማን ለህይወት ነውና ደስ ያላችሁ ወደዚህ ቦታ ከመጣችሁ መጸለይ እፈልጋለሁ። ጉባኤው ሁሉ ያጨበጭ ማለት ነው። ደስ ነው። Let's meet up.
ይችላል። አንድ አምስት ሰዎች እንፈልጋቸዋል አይደል? መምጣት ያለባቸው ሰዎች እንደዚህ ተባቡ ነው ያለው። ከጌታ ጋር መታረቅ ያለባቸው እጅግ በጣም ማለት ነው የገዛትን ያለባቸው ሰዎች አላቸው። መምጣት ያለባቸው ግን ያልመጣቸው ሰዎች አላቸው። ብጸልይላችሁ ፍሮ ትመጣላችሁ። ለአስር ሰከንድ እናጨበጭባለን። ወዲያው ከመጣችን የመጸለይ ይፈልጋል ፍሮ ነው ስ በዛሬ ቀን ወደ አንተ መጥቻለሁ። ከዛሬ ጀምሮ
ዓለምን ክጃለሁ፣ ስጋንም ክጃለሁ፣ ስደንም ክጃለሁ፣ በቤቴ ይኖራለሁ። ኃጢአቴንም በልጅ በኢየሱስ በኩል ይቅር በለኝ። ከዛሬ ጀምሮ አዲስ ሰው አድርገኝ። ስምንም በሕይወት መዝገብ መዝግብልኝ በጌታ በኢየሱስ ስም አሜን። ሃሌሉያ። ጌታ መልካም ነው። በጌታ በኢየሱስ ስም የትኛው ክፋት አገኘው? ሕይወት ሁሉ እየበረከት ይሆን፣ ኑሮ ሁሉ መልካም ይሆን። የትኛው በእድሜው ላይ የመጣችሁ ሁሉ ዛሬ ሰብር ያለው ጨለማ ሁሉ እየነሳ እጆቹ ሮች ሁሉ መካ ድግ ያለው የትኛው ክፋት ሁሉ ዛሬ አስቻለሁ በጌታ በኢየሱስ ስም። ወዳጅ ሁሉ ይባረክ፣ ፈጽመ ተከናወኑ።